ያው የዛሬ ብሪፊንጋችን በተለመዱት ርዕሶች ዙሪያ ነው የሚሆነው። ያው በርዕስ ከፋፍለን እንደተለመደው በዚህ ባለፈው ሳምንት ውስጥ በውጭ ግንኙነት ዘርፍ ዋና ዋና እንቅስቃሴዎች እናነሳና ከዛ በሪፍሌክሽን በጥያቄና መልስ እናዳብረዋለን ማለት ነው። በፖለቲካ ዲፕሎማሲ ዘርፍ በዚህ ሳምንት የተባበሩት መንግስታት ድርጅት የሰብአዊ እና አስቸኳይ እርዳታ አስተባባሪ ኃላፊ የሆኑትን ሚስተር ማርቲን ግሪፍትን ወደ ሀገራችን መጥተው ነበር። እኚህ ሰው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር እና ከሌሎችም ሀገራችን ባለስልጣኖች ጋር ውይይት አድርጓል። በዚህ ወቅት ይሄ ተቋም ኦቻ የተባለው አሁን የተባበሩት መንግስታት ድርጅት የሰብአዊና አስቸኳይ እርዳታ ኮሚሽን የሚባለው ኦቻ የሚባለው ተቋም ነው። ከ1984 ጀምሮ በሀገራችን ውስጥ በሰብአዊ ድጋፍ ተሳትፎ ሲያደርግ የቆየ ድርጅት ነው። ይህንን አንስተው ምክትል ጠቅላይ ሚኒስትሩ ምስጋና አቅርበውላቸዋል። ከዚህም አልፎ በአሁኑ ሰዓት በሰሜኑ የሀገራችን ክፍል በሰብአዊ እርዳታ በመልሶ ማቋቋምና በመሳሰሉት እንቅስቃሴዎች ረገድ እየተካሄዱ ስላሉ ሁኔታዎችና ስላጋጠሙ ተግዳሮቶችም አንስተውላቸዋል። መንግስት የሰብአዊ ተኩስ ማቆም በግሉ ማድረጉን ይሁንና ይህንን በመንግስት በኩል የተወሰደውን የሰብአዊ ተኩስ ማቆም እርምጃ ይሄ ህገወጡ የሕወሃት ቡድን አለመቀበሉን በዚህም የተነሳ ወደዛ አካባቢ ሲጓጓዙ ከነበሩ ተራድኦ አበርክቶች መካከል የተወሰኑት ተስተጓጉሎ እንደነበር 170 የሚሆኑ እርዳታ የጫኑ ተሽከርካሪዎች አፋር አካባቢ ታግተው ነበር ወይና አሚን እንዳልፉ ተደርገው እንደነበረ ዞሮ እነዛ አሁን ኦሬዲ ተለቋል። የመንግስትን የተኩስ ማቆም ሰበብ አድርጎ ቡድኑ በአማራና በአፋር ላይ የፈጸሙ ጥቃት አለ። በአማራ ክልልና አፋር ክልል ላይ በዚህ የተነሳ 220 ሺህ አካባቢ ሰው ከአካባቢው ተፈናቅሎ እንደነበር ይሄ በዓለም አቀፍ ህብረተሰብ መወገዝ ሲገባው ኦቻም ጭምር ይሄንን አለማውገዙ አግባብ አለመሆኑን እነዚህ የሰብአዊ እርዳታ ሰጪ ዓለም አቀፍ ተቋማት ገለልተኞች ናቸው፣ በመተዳደሪያቸው ደንብ በግልጽነት ላይ በተመሰረተ መርህ ነው መስራት ያለባቸው። በመተዳደሪያቸው ደንብ በሰብአዊነት ነው በሰብአዊነትና ሰብአዊነትን ብቻ መሰረት አድርጎ ነው መንቀሳቀስ ያለባቸው። ይሁንና በዚህ ረገድ የተስተዋለው በተለይ በኦቻ ዋና ጽህፈት ቤትም ሆነ በተዛማጅ ተቋማቱ አካባቢ ትክክል እንዳልሆነ ተገልጾላቸዋል። በግልጽ ማርቲንም ሲናገሩ እኛ አዲስ አለቃ ከመሆናቸው ጋር ይሄ የነበረውን ሁኔታ ለመቀየር ፍላጎት እንዳላቸው እና የኢትዮጵያ መንግስት ላሳየው ተባባሪነት አድናቆታቸውን ገልጸዋል። ከኢትዮጵያ መንግስትም ጋር በቅርበት ለመስራት ፍላጎት እንዳላቸው ነው የገለጹት። የኢትዮጵያ መንግስት በግሉ ሰብአዊ ተኩስ ማቆም እርምጃ መውሰዱ ተገቢ እንደሆነ ይህንን ደግሞ ሌላውም ወገን ሬሲፕሮኬት ማን ነው ተመሳሳይ እርምጃ መውሰድ እንዳለበት ተገቢ መሆኑን ነው ያነሱት። በመጨረሻም በምርጫ መንግስት በኢትዮጵያ ውስጥ የሚመሰረተው መንግስት ከሰብአዊ
ከሪሊፍ ሰፕላይ እና ከመሳሰሉት ከኢንክሉሲቭ ዲያሎግ ይሄ ከውይይት እና ከመሳሰሉት በተያያዘ ሮድ ማፕ እንደሚኖረው እና አሁን የተጀመረውን ይሄ ሁሉን ያቀፈ ድርድርም ጠንክሮ ለማስቀጠል ፍላጎት እንዳለ በመከተል ተግላ ምስሩ ተገልጾላችኋል። ይሄ ማለት እንደምታውቁት አሁን ኢትዮጵያ ውስጥ 54 የሚሆኑ የተቃዋሚ የፖለቲካ ድርጅቶች አሉ። ከነዚህ ውስጥ አራቱ ከትግራይ ናቸው። በአሁኑ ሰዓት ከመንግስት ጋር ዲያሎግ ውስጥ ነው ያሉት በተለያዩ ጉዳዮች ላይ። ሶ ይሄም ቢሆን በተለይ አዲስ መንግስት ሲመሰረት ከምትጫው መንግስት ማለት ነው የሚመጣው መንግስት በፉል ማንዴት መልሶ የማቋቋሙንም የሪሊፍ ሰፕላዩንም የዲያሎጉንም እንቅስቃሴ ተጠናክሮ እንደሚቀጥል ገልጸውላችኋል። እኚህ ሰው ማለት ነው በዚህ ሳምንት የካናዳ ውጭ ጉዳይ ሚኒስትርም ጋር ምክትል ጠቅላይ ሚኒስትሩ በስልክ ንግግር አድርጓል። በዋናነት በሰሜኑ ሀገራችን ክፍል ስላለ ሁኔታ ለካናዳው ባለስልጣን አስረድቷል። ከዚህም አልፎ በሁለቱ ሀገሮች መካከል የቆየን ግንኙነት ይበልጥ ለማጠናከር በኢትዮጵያ በኩል ያለውን ፍላጎት ገልጸውላቸዋል። ሌላው በዚሁ ሳምንት በኢትዮጵያና ትውልድ ኢትዮጵያን የተደራጀ በተለይ አሜሪካን ውስጥ በብዛት የሚኖሩት የፒስ ኮር ቡድን እዚሁ መጥቶ ከውይይት አካሄደናል። ይህ ቡድን ከ30 ከሚሆኑ የተለያዩ የሲቪክ ሶሳይቲ ተቋማት የተወጣጣ ነው። አሁንም እዚሁ ሀገራችን ነው ያሉት። በገጽታ ግንባታ፣ በሰብአዊ መልት፣ በሰብአዊ ድጋፍ ዘርፍ ለተለያዩ የህብረተሰብ ክፍሎች ድጋፍ የሚሰጥ ነው። በዋናነት የዚህ ቡድን የዚህ ሰሞን የዚህ ተልእኮ ከኢትዮጵያ መንግስትና ህዝብ ጋር ለመቆም ነው። አሁን ባለው ሁኔታ ማለት ነው። ምክትል ጠቅላይ ሚኒስትሩ ይህ ቡድን እየሰራ ላለው ነገር ምስጋና አቅርበውላቸዋል። ወደፊትም ቡድኑ ተጠናክሮ ስራውን እንዲያከናውንና ለኢትዮጵያ የሚሰጠውን አገልግሎት የሚያበረክተውን አስተዋጽኦ እንዲቀጥል አበረታተውታል። አስፈላጊው ትብብርም እንደሚሰጠው ተገልጾለታል። በተረፈ በጣሊያን የሚገኙ የኢትዮጵያ ባለሙሉ ስልጣን አምባሳደር ከጣሊያን ኤምባሲ የሰላም ኮሚቴ ከጣሊያን የፓርላማ የሰላም ኮሚቴ ፕሬዚደንት ጋር በወቅታዊ የሀገራችን ጉዳዮች ላይ ውይይት አድርጓል። የኢኮኖሚ ዲፕሎማሲን በሚመለከት የኢትዮጵያና የአልጄሪያ ንግድ ምክር ቤቶች የሁለቱን ሀገሮች የጋራ ንግድ ምክር ቤት አቋቁሟል። ይህን ያቋቋሙበትንም ስምምነት የፈረሙበት ሁኔታ ነው ያለው። በዋናነት ዓላማው በአልጄሪያና በኢትዮጵያ መካከል በንግድ ዘርፍ ያለውን ግንኙነት ማጠናከር ነው። ይሄ የሁለቱን ሀገሮች የኢኮኖሚ ትስስር እንደሚያጠናክር ይጠበቃል። የኢትዮጵያ ኢንጂነሪንግ ግሩፕም እንደዚሁ ከአልጄሪያ አቻ ኢንጂነሪንግ ግሩፕ ጋር ቨርቹዋሊ በዚህ ዘርፍ ኢንቨስትመንትን ማጠናከር በሚቻልበት ሁኔታ ላይ ውይይት አካሂዷል። ሌላው በእስራኤል ሀገር ዘመናዊ ቴክኖሎጂን ተጠቅሞ ስንዴ ማምረት የሚችል አንድ ተዋጣለት ተቋም አለ። የዚህን ተቋም ተሞክሮና ልምድ እዚህ አካባቢ ለማምጣት በሚስዮኑ በኩል የተደረገ ጥረት አለ። ይህም ስኬታማ ነበር ማለት ይቻላል። በተረፈ የቱሪዝም ማስፋፊያ ገበያ የቱሪዝም ፕሮሞሽን ስብሰባም እዚሁ ተካሂዷል ማለት ነው። ወደ መጨረሻው ዜጋ ተኮር ዲፕሎማሲን በሚመለከት በተለያዩ ሀገሮች የሚገኙ ኢትዮጵያና ትውልደ ኢትዮጵያውያን ለህዳሴ ግድብ የሚሰጡትን ድጋፍ ቀጥሏል። በገንዘብ ይሰጣሉ። አንዳንዶቹ በዲፕሎማሲ መስክ ደግፉታል። ሌሎቹ ደግሞ በጉልበትም እንደዚሁ በተለያየ መልክ ማለት ነው። በተለይ በገንዘብ ቦንድ በመግዛት ጥሩ እንቅስቃሴ ይታያል በየጊዜው።
አሁን በዚህ ሰሞን በጁባ ያለው ኢትዮጵያ ጁባ ማለት ደቡብ ሱዳን ወደ 80,000 ዶላር አውጥቷል ለህዳሴ ግድቡ ማለት ነው። በአሜሪካም በ24 ሰዓት ውስጥ 120,000 ዶላር ባንድ ግዛ ሰባስቧል ለዚህ ለህዳሴ ግድብ። ባንድ በኩል የሀገርን በፖለቲካ ዘርፍ በገጽታ ግንባታ ዘርፍ በዲፕሎማሲ ዘርፍ እየደገፈ ዲያስፖራው በዚህ በልማቱም ዘርፍ የሚያደርጋቸው እንቅስቃሴዎች ሪሊ እየጠነከሩ እንደሄዱ ነው እያየን ያለ ነው። በተረፈ የዚሁ የመስሪያ ቤታችን የውጭ ጉዳይ ሚኒስቴር ሰራተኞች በዚሁ ሳምንት ለመከላከያ ሰራዊት የደም ልገሳ አድርጓል እዚሁ አዳራሽ አካባቢ። ኢንፋክት ከዚህም አልፈን ሌላም ድጋፍ እንሰጣለን የሚል ፍላጎት ያሳዩበት ሁኔታ ነው ያለው። በሱዳን የሚገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያን በጣም ደማቅ የሆነ ትዕይንተ ህዝብ አድርገው ለመከላከያ ሰራዊታችን ድጋፍ ሰጥቷል። በኢትዮጵያ ላይ በአንዳንድ ወገኖች የሚራመደውን ጫናም አውግዟል። በጀርመን የሚኖሩ ኢትዮጵያውያንና ኤርትራን አንድ ላይ ሆነው ለአፍሪካ ቀንድ ሰላምና መረጋጋት እንሻለን በሚል ትልቅ ትዕይንተ ህዝብ አካሂዷል። ይህም አንደኛ ሁለቱን አገሮች ሶሊዳሪቲ ከማሳየቱ አልፎ ለዛ ላለው ህብረተሰብ የሚሰጠው መልእክት በጣም ትልቅ ነው የሚሆነው። በተረፈ በዚህ ሳምንት ያው ዜጎችን ከውጪ በየጊዜው ማመላለሱ የመለሱ ነገር አሁንም ተጠናክሮ ቀጥሏል። በሂደት ባለፈው ጊዜ በሳውዲ ላይ ነበር ትኩረት የነበረው። በዚህ ሰሞን ደግሞ በዚህ ሳምንት ከኬንያ 117 የሚሆኑ በቁጥር ከጅቡቲ 58 ዜጎች ከታንዛኒያ 144 ከፑንትላንድ 79 ከየመን እንደዚሁ 79 ከየመን አሚን ከሞቃዲሾ ሁለት ናቸው። በአጠቃላይ 500 አካባቢ የሚሆኑ ዜጎች በዚህ ሳምንት ወደ ሀገር ቤት ተመልሷል። ይሄን በየጊዜው ለእናንተ የምናቀርብበት ምክንያት ዜጋ ተኮር ዲፕሎማሲ የመንግስታችን ትኩረት የሀገራችን ትኩረት መሆኑን ለማመላከት ነው። መንግስቱ ሁልጊዜም ዜጎቹን ለመታደግ ወደ ኋላ አይልም ነው። ባለፈው በሳውዲ ላይ ነበረ ትልቅ ትኩረት የነበረው። አሁን ግን ሌሎችን የማምጣቱ ነገር በተለመደው አኳኋን የቀጠለበት ሁኔታ ነው ያለው። እነዚህ ዋና ዋና ነገሮች ናቸው። ይሄ ሲባል ግን ሌሎች በሎቢ ደረጃ በግንኙነት ደረጃ ፖለቲካል የሆኑ ኢኮኖሚክ የሆኑ ካልቸራል የሆኑ እንቅስቃሴዎች አልነበሩም ማለት አይደለም። ውጪ ባሉ ሚስዮኖቻችን እነዚህ ዋና ዋና መሆናቸውን ለእናንተ ለማመላከት ነው። ምንድን ነው ያነሱት ነገር የሚሉ ጥያቄዎች ናቸው በዋናነት የተነሳው። ከዛም ሊመጡ ሲጠይቁ እንደተባለው እሳቸው ክቡር ጠቅላይ ሚኒስትሩን ክቡር ምክትል ጠቅላይ ሚኒስትሩንም ሌሎችንም ከፍተኛ የመንግስት ባለስልጣኖችን የማግኘት ፍላጎት አላቸው። እንደ ማንኛውም አገር እንደሚጎበኝ የመንግስት ባለስልጣን ማለት ነው። እኚህ ደግሞ የአንድ ሀያል መንግስት የአንድ እርዳታ ተቋም ኃላፊ ናቸው። እሳቸው የቆዩ ዲፕሎማት ናቸው። ከዛም ሲመጡ ከመምጣታቸው በፊት የተነገራቸው ክቡር ጠቅላይ ሚኒስትሩም ሆነ ክቡር ምክትል ጠቅላይ ሚኒስትሩም ቢዚ ናቸው፣ ባለው ወቅታዊ ሁኔታ ቢዚ ናቸው። ይሁንና ግን ከእርሶ ስራ ጋር ከእርሶ ፍላጎት ጋር በተገናኘ አፕሮፖሬት ባለስልጣን ወይም ኃላፊ ያገኛሉ ተብለው ነው የመጡት። እሳቸውም ይሄን አውቀው ነው የመጡት። ፎር ኢንፎርሜሽን ከመጀመሪያው ነው። ትክክል ጠቅላይ ሚኒስትሩንም ምክትል ጠቅላይ ሚኒስትሩንም ሳይሆን የሚያገኟቸው ባለስልጣን ተነግሯቸው ነው። እሳቸውም የሰላም ሚኒስትር ናቸው። ምክንያቱም እሳቸው ዩኤስኤድ ዳይሬክተር ናቸው። ይህንን ስራ አግባብነት ያለው ሬሌቨንት ኦቶሪቲ እዚህ ሰላም ሚኒስትር ነው። ለምሳሌ አደጋ መከላከል ኮሚሽኑ የሰላም ጉዳይም የልማት የእርዳታ ጉዳይም
መልሶ የማቋቋም ጉዳይም በዋናነት ጉዳዩ ያለው የሰላም ሚኒስትር ነው። ስለዚህ እሳቸውን ነው ያገኙት። እሳቸውን ከማግኘታቸው በፊት 1.5 ሚሊዮን ቫክሲን ይዘው ነው የመጡት። እናመሰግናቸዋለን። ቫክሲን የኮቪድ ቫክሲን ማለት ነው። እንደገና አዳማ ያለውን ዌርሃውስ የሴድ ዌርሃውስ ሄደው ጎብኝቷል። የዚህ ኮቪድ ትሪትመንት ሴንተሩን አይተዋል። ኢንፋክት ጎብኝታቸው በፊትም የመጡት አንድ ቀን ነው። ከትላንት ወዲያ መጡ። ትላንት ውለው ስራቸውን ጨርሰው ማታ ተመልሰዋል አገራቸው በሰላም ማለት ነው። መግለጫም ሰጥቷል። መግለጫው ላይ እንዳያችሁት ካንሰርናቸው ሰብአዊነት እንትን ነው፣ ሰብአዊ ድጋፍ ነው፣ ሁማኒቴሪያን ፖለቲካ ጉዳይ እንደሌላቸው፣ ፖለቲካ ጉዳይ አይደለም እሳቸው። ሁለተኛ ነገር ደግሞ በዚህ ረገድ አክሰሱ እንዲፋጠን ፍላጎት እንዳላቸው ገልጿል። አክሰሱ በስፋት እንዲሆን የሰብአዊ እርዳታ። ሁለተኛ ይህን የሰብአዊ እርዳታ ሲጀመር ምንድን ነው፣ ወደ እንትኑ ለመመለስ ነው ወደ ውይይቱ የነበረው ከክብርት ሚኒስትር ሙፋሪያት ሲነር ሚኒስትር ናቸው። ከእሳቸው ጋር ነው የተገናኙት። ጉዳዩ የሚመለከታቸው እሳቸውንም ስለሚሆን በዋናነት ማለት ነው። እሳቸው ኢትዮጵያ ወደዚህ የህግ የበላይነት ማስከበር ኦፕሬሽን እንዴት እንደገባች በዝርዝር አስረድቷቸዋል። ከዴይዋን ጀምሮ ኢትዮጵያ ውስጥ ሪፎርም እንደተጀመረ፣ ሪፎርም ሲጀመር ሪፎርሙ ፕሮሰስ ምን እንደነበር፣ ይህን ሪፎርም ደግሞ ሪፎርሙ ሁለገብ ነው፣ ኢኮኖሚያዊ ነው፣ ፖለቲካዊ ነው፣ ማህበራዊ ነው፣ ዲፕሎማሲያዊ ነው። ይህን ሪፎርም ረግጠው ይሄ ቡድን እንደሄደ ወደ ሰላማዊ ሂደት ወደ ሪፎርሙ እንዲመለስ ቡድኑን በተለያዩ መልኮች መንግስት ሲያባብለው እንደነበር፣ የሴቶች የሰላም ጓድ፣ የአርቲስቶች፣ የአገር ሽማግሌዎች፣ የሃይማኖት መሪዎች ጭምር ያው እናንተ የምታውቁ ስለሆነ ነው መቀሌ ድረስ ሄደው በየጊዜው ሲለምነው እንደነበር ይህንን ቡድን። መጨረሻ ቡድኑ ከእምቢታም አልፎ በሰሜኑ ሀገራችን ባለው የሰሜን ግንባር ላይ ከኋላ የከፈተው ጥቃት እንደነበር፣ በዚህ ጥቃት መንግስት ተጎትቶ እንደገባ እዚህ ውስጥ ይሄ ኮንፍሮንቴሽን ውስጥ የኢትዮጵያ መንግስት ተጎትቶ ነው የገባው። የጎተተው ማን ነው? ይሄ ቡድን ነው ብለው ይሄን በደንብ አስረዷቸው። እንግዳውም ይሄን በደንብ ነው ያዳመጡት። እዛ ውስጥ የውጭ ጉዳይም ያው ተሳትፎ ስለነበር ማለት ነው። እንግዳውም ይሄን በደንብ አዳምጠው ይሄን ሪፎርም ሲደግፉት እንደነበር ከመጀመሪያው ለክብር ጠቅላይ ሚኒስትራችንም ከመጀመሪያው ጀምሮ አክብሮትም ትልቅ ሞመንት እንደነበራቸውና ይህን ሁሉ ሲገልጹ እንደነበር አነሱ። አሁንም እኔ የመጣሁት በሚባለው ደረጃ በሚነገረው ደረጃ የፖለቲካ መንግስት ለማስቀየር ምን ለማለት አይደለም፣ ሰብአዊነት ብቻ ነው የሚያሳስበኝ ነው ያሉት። በዚህም ረገድ የተኩስ ማቆሙ መወሰዱ በመንግስት በኩል ትክክል ነው፣ ሌላ ቡድን ይህም ማክበር አለበት። አሁን ደግሞ ሰሞኑን ለአካባቢ ሁኔታ ምቹ ሁኔታ ለመፍጠር የመንግስት ሰራዊት ከዛ በመውጣቱ ቡድኑ አሁን በአማራና በአፋር ጥቃት ላይ ያለውንም ነገር መወገዝ አለበት፣ አግባብ አይደለም ብለዋል። ወይም በግልጽ ነው፣ ምንም ፕሮፓጋንዳ አይደለም፣ ሚዲያም ላይ ሪፖርተር ጋር ተደርጓል። እና በአጠቃላይ ይሄ ደግሞ ቅድም ከአንድ ቦታ ከምላችሁ ተነስቷል። የምትል መንገድ ሊያስከፍቱ ነው የሱዳን መንገድ የሚለውም ጭራሽ አፋች ባፋቸውም አልዞርም። አስበው ይሆናል ከዛ ሲመጡ፣ ግን ከመጡ በኋላ ሀሳቡን ይቀይሩ እኔ እርግጠኛ አይደለሁም እንደሆነ፣ ግን አልተባለም፣ አላነሱትም። እኛም ሰምተን ነበር በፊት በዛ ማይንድሴት ጠብቀን ይሆናል እኛም እናንተ እንደሰማችሁት ግን አተባብረን እንሰራለን ብሏል። እንግዲህ ተመልሰው እዛ ዋሽንግተን የሚናገሩትን አብረን የምንከታተለው ይሆናል። በአጠቃላይ ግን ገንቢ ነበር ኢንጌጅመንቱ። እሳቸውም የአሜሪካና የኢትዮጵያ ግንኙነት በጣም ነው ቫሉ ማድረገው እዚህ ደረጃ በመድረሱ መድረስ አልነበረበት ማዝናለሁ ነው ያሉት ሴትዮ። ሰማንታን በሚመለከት ይሄ ነው። በተረፈ ያገኟቸው ያው ክብርት የሰላም ሚኒስትሩን ያገኟቸው
እዛ ላይ ያው ጉዳውም ከዛ ጋር ተያያዥነት ስላለው አግባብነት ስላለው ነው። ሌላው የሱዳን ጠቅላይ ሚኒስትር ኢትዮጵያንና እንትናን ሊያነጋግር የሚለው ነገር አልሰማሁም እኔ። እንዴት ነው ጥያቄው? ወይ አልገባኝ ካልሆነ በስተቀር ሊያገናኝ ቀድሞ ከሱዳን ጋር ያለናል እንደ ጉዳይ ጥሩ ነው እንደዛ ካሰቡ ግን ያኛውን ረስተውታል ማለት ነው ትተውታል ማለት ነው። ያንን ሌላ ጊዜ በሌላ ፖዲየም ብንወያይ ይሻላል ነገሩ ግልጽ ሲወጣ። ሌላው የባደወ የጅቡቲ እንትን መንገድ ይሰራል አሁንም ባብሩ ይሄዳል ስሙዝ ነው። የትራይባል ግጭት በኢትዮጵያ ውስጥ የተለመደ ነው። ከብት መዘራረፍ ምን ማለት ይሄ የተለመደ ነው። አንዳንዴ ቪሳል አንዳንዴ ፖለቲካ መልክ ይዛል አንዳንዴ ሰዎች ከኋላ አክሰስ ፍሬ ተረጉታል። ነገር ግን ኢን ዘ ካረንት ኬዝ ይሄ መረጃን በዝርዝር ባይኖረኝ ይችላል ግን አውት ኦፍ ፕሮፖርሽን የሄደ ነገር አይደለም ለማለት ነው። የዚህ የአሜሪካን ዩኤስኤድ መምጣት ስኬታማ ለእኛ በእኛ ግምገማ ስኬታማ ነበር። ጥሩ ነው አጀማመሩ ግን እንየው እንዲህ እንዲቀጥል እንፈልጋለን። ባይ ዘ ወይ ባለፈውም ብሪፊንግ እንደነገርኳችሁ የሪሊፍ ኮሚሽነሩም የማርቲን ግሪፍትም ከዛ ፊት የመጡ ሴትዮም ነበሩ። አሁን መሳቸው ጉብኝት ሞር ኦር ለስ እንትን አለው ፖዚቲቭ ይዘቶች አሉ። የማርቲንም መቀሌም ሄደው መጥቷል አፋርንም አይቷል አማራ ክልልም ሄደዋል። ቤዚካሊ ፖዚቲቭ ሊንጌጅ እናደርጋለን ነው ፖዚቲቭ ሊንጌጅ እናደርጋለን። በትላንትናም ሴትዮ የሚነሱ ነገሮች አንዳንዱ እንደውም የተቆርቋርነት ይመስላል። የእናንተ ቢሮክራቲክ እንትኑ አንዳንድ የሚፈጥራቸው ዲሌይስ አሉ። ጉድዊል እያለ የምትሉት ነገር ጥሩ እያለ ፖዚሽኑ ጥሩ እያለ አንዳንድ ነገሮች ይጣመማሉ ይበላሻሉ። አተገባበር ላይ እዛም ላይ የሚል አድቫይዝ ብጤም ጭምር ነው የሰጡት እንጂ በተለይ ከሁሉ በላይ ሲባል የነበረለትን ይሄ የምናምን ኮሪደር የማስከፈቱን ነገር በአፋቸውም አልዞረም አልሰማንም። ጥሩ ነው ማለት ነው። አልጄሪያ ጉብኝት በጣም ተሳካ ነበር። አልጄሪያ ጉብኝት በጣም ተሳካ ነበር። ለማምራ የአልጄሪያ ውጭ ጉዳይ ሚኒስትር ለማምራ ማለት ከዚህ በፊት የአፍሪካ ህብረት ኮሚሽነር ነበሩ የፖለቲካ ኮሚሽነር እዚህ ሀገራችን ብዙ ቆይተዋል። ባይ ዘ ዌይ ትራዲሽናሊ አልጄሪያ እና ኢትዮጵያ ግንኙነት በጣም ፖዚቲቭ ነው። ካንሰርናችንን በደንብ ነው አነሳንላቸው። በተለይ በአረብ ሊግ በኩል አድሏዊነት የታየበት ነገር እንደነበር ይሄ መስተካከል እንዳለበት የነገርናቸውን ነገር አስተካክላለሁ ነው ያሉት። የሚቀጥለው ላይ አረብ ሊግ ሊቀመንበርነት እነሱ ይወስዱታል ይመስለኛል። አይ ቲንክ ይህንን ለማስተካከል ስራ እንደሚሰሩ ነው የነገሩን። የአረብና አፍሪካንም ያቃይማል። የአረብ ሊግን ትራዲሽናል አቋም ያበላሻል። አረብ ሊግ ሲጀመር የዚህ ትራይፓርታይት እንትኑ እንዲሳካ ከማድረግ ይልቅ እንዲህ አይነት ውስጥ መግባት የለበትም የሚል ግልጽ ፖዚሽን የነገርናቸው እሳቸውም የሚችሉትን ያህል እንደሚያደርጉ ነው። በተረፈ የአልጄሪያና ኢትዮጵያን ግንኙነት በማጠናከር ሂደት ስራ እንደሚሰሩ የተናገሩት ፖዚቲቭ ነበር ማለት ይቻላል የእሳቸው። ሌላው የዚህ የኦል ኢንክሉሲቭ ዲያሎግ በተመለከተ አለቆቻችሁ የተለያየ ነገር ይናገራሉ የሚል ነገር የሚመስለው አይደለም። አንድ የተለያየ ነገር የላቸው አንድ አይነት ነው። እንደምታውቁት ከምርጫ ማግስት መንግስት ይመሰረታል በፕራፕስ መጪው መስከረም እንደዚህ ምን ይር ውስጥ እዛ ጋ ምክንያቱም ያልተጠቃለለ ምርጫ ሂደት አለ እና እሱ ከተጠቃለለ በኋላ አዲሱ መንግስት ሮድ ማፕ ዲዛይን ያደርጋል። አዲሱ መንግስት ፋንታ ነው የሚሆነው። አሁን ያለው መንግስት ያሁኑ ፓርላማ አይደለም እና የአዲሱ መንግስት ሮድ ማፕ ውስጥ ዲያሎጉን ያነሳዋል ነው። ኦል ኢንክሉሲቭ ዲያሎግ እንዳልኩት ቅድም ጠቅሼዋለሁ ይመስለኛል በአንድ አጋጣሚ። አሁንም የዲያሎግ ፕሮሰስ አለ ከሀገር ሽማግሌዎች ጋር፣ ከሴቶች ማህበራት ጋር፣ ከሲቪክ ሶሳይቲ ጋር፣ ከእምነት ተቋማት ጋር፣ እንደገና ከተቃዋሚ ፖለቲካ ፓርቲዎች አራት የተቃዋሚ ፖለቲካ ፓርቲዎች ትግራይ ውስጥ አሉ። አሁን
የTPLF አባላት የነበሩ ሰዎች ወደዚህ ዲያሎግ ፖዚቲቭሊ ከመጡ ምን ችግር አለ? ኔጋቲቭ ማይንድሴት ይዘው ካንተር ፕሮዳክቲቭ የሆነ እንቅስቃሴ የሚያደርጉት ላይ እንጂ ታርጌቱ ኢስ ኖት ኢንዲቪጁዋል ሜምበርስ አይደለም ነው። አይ ቲንክ እዚህ ላይ የክቡር ምክትል ጠቅላይ ሚኒስትሩም ሆነ የክቡር አንተዛዲክ ስቴትመንት ቤዚክሊ ምንም ልዩነት የላቸውም ቶን ካልሆነ በስተቀር። ስለዚህ በዛ ደረጃ እንወስደዋለን። ለማንኛውም ግን ኦል ኢንክሉሲቭ ዲያሎግ ይደረጋል ነው። መንግስት እንደውም በምርጫ የተሳተፉ ከሌሎችም የፖለቲካ ተቃዋሚ ፖለቲካ ኃይሎች ጋር በአዲስ ፎርማት ሀገርን ወደፊት በግደም በሚያስኬድ ሁኔታ ለመስራት ፍላጎት እንዳለው የገለጸበት ሁኔታ ነው ያለው ማለት ነው። እና አይ ቲንክ እሱ ችግር አይደለም ነው። አጓን ለማስቀረት ጥረት እየተደረገ ነው እና ምን ይሻላል? በአሜሪካ የተሰጠው ኦፖርቹኒቲ አክት ነው አጓ፣ ንግድ አክሰስ። አጓ ብቻ እኮ አይደለም ሌላም ነገር ይባላል። ይሄ በየጊዜው ኢንቴንሽን ሌላ ነው፣ ፍላጎት ሌላ ነው፣ ኔጋቲቭ ምኞት ሌላ ነው። ነገር ግን ገቢራዊነቱ ገና ነው። ይህንን አጓን አይደለም ከኢትዮጵያ እርዳታ ይቋረጥ፣ ከኢትዮጵያ እንትን አይሰጠው፣ ወልድ ባንክ እንትን ያቁም፣ እንትን አይኤምኤፍ እንዲህ ይበል፣ አሜሪካ እንደዚህ ብሎ የሚደራደሩ የሚንቀሳቀሱ ኃይሎች አሉ። እነዚሁ ኃይሎች ማለት ነው። እነዚህ ኔጋቲቭ ፎርሶች ግን ሰክሲድ አላረጉም በየትኛውም እንትን ገና ነው። ወደፊት የሚያደርጉበት ሁኔታ የለም። ምክንያቱም እንደውም ኢትስ ብለሲንግ ኢን ዲስጋይስ በሀገር ቤት ውስጥ ያልተፈለገ ሞሜንተም ነው የፈጠሩት፣ የህዝብ አንድነት ነው የፈጠሩት ያልታሰበ። ብዙ ሰዎች ተስፋ ቆርጦ ብዙ ዜጎች የህዝብ ተለያይቷል ብሎ ያሉት ነገር በሙሉ ያን ሁኔታ ነው የፈጠረው። ይሄ ብለሲንግ ኢን ዲስጋይስ ፈረንጆች እንደሚሉት። ምን ነበር ሲባል የነበረው እዚህ ሀገር ከምርጫ በፊት ሰምተናል፣ አብረን ነው ሰማ የነበረው፣ ሀገር ይቃጠላል፣ ይፈርሳል፣ በቃ አለቀ፣ አንድ ሰው ምርጫ አይወጣም ነው የተባለው። ግን ምን አይነት ምርጫ እንደተካሄደ ሁላችንም አይተናል። ፕሮፓጋንዳ አይደለም ኢት ሉክስ አንዳንዱ ሬፈረንደም ይመስላል እስኪባል ድረስ። ኦኬ ህዳሴ ግድብ ከመሞላቱ በፊት ሁለተኛ ሙሌት በወል ምን ነበር ሲባል የነበረው? አንዳንዶቹም ደግሞ ጆይንት ሚሊተሪ ኤክሰርሳይዝ ላይ ነን እዚህ ከበናል ምናምን እንደዚህ። ከተሞላ ቆይ አይደል? አሁን ምን ማለት ጀምሩ? አይ በፈለጉት መልክ አልሞሉም ትንሽ ይቀራቸዋል ምናምን ሜትር ብሎ ቁጥር ውስጥ ገቡ። እንደዚህ ወርስ ዋናው ኳሷ ናት። ደ ቦል ኢዝ ፊሊንግ እንትን ነው። ሌላው ሙሌት በዚህ አይነት ይሄዳል። አሁንም ቢሆን የዚህ ህግ ማስከበሩ ሂደት እዛ አካባቢ የተጀመረው ነገር የሚሆን አይደለም እና ፌክ ኒውስ ይሄ ሚስኢንፎርሜሽን ዲስኢንፎርሜሽን ታንክስ ቱ ሶሻል ሚዲያ ማአት ነገር ነው። እኔ ከፈለግኩ ዳር ግማሽ አዲስ አበባ ተቃጥሎ አድሯል ጎድ ፎርቢድ ማለት እችላለሁ። ይህን ብዬ ካልኩ ፖስት ካረኩ እውነት ተብሎ ነው የሚወሰድ፣ የተወሰነ ክፍል ይወስደዋል። እንዲህ አይነት ነገሮች ናቸው እንጂ ያሉት። አሁንም ኔጋቲቭ እንትኖች ተውቶች አሉ፣ ፕሮፖዛሎች አሉ እና ከዚህም በላይ ይላሉ። አጓንም ከማስከልከል በላይ ማለት ነው። የተኩስ አቁም ስምምነት ተሳክቷል የሚለው አሁንም መንግስት ኮሚትመንት አለው ለተኩስ ማቆም ስምምነት። ግን እንደሚሉት ኢት ኒድስ ቱ ታንጎ ይላል። ለማጨብጨብ ሁለት እጅ ነው የሚያስፈልገው፣ በአንድ እጅ ማጨብጨብ አይቻልም። ይህን ድሬን ለማድረግ የሚሰራው ኃይል የሰራውን ነገር እናያለን። ስለዚህ ይህም በሂደት የምናየው ይሆናል። ኢምፓክት ግን አለው። መንግስት ተኩስ በማቆሙ ሪሊፍ ያገኘ ህብረተሰብ ሪሊፉን የነሳው ማን ነው? ነው የኢትዮጵያ ሶልጀርስ ፕሬዘንስ የለም። ኢትዮጵያ ቤዝ ከሌለ፣ ኢትዮጵያ ኃይል ከሌለ አሁን ላለው ውጥንቅጥ ነገር፣ አሁን ላለው ችግር ተጠያቂው ማን ነው? ነው ይህን ህዝቡ ማወቅ የሚችልበት እድል ይኖራል ብሎ መውሰድ ይቻላል። ባለስልጣኖች የሚጽፉት ነገር የሚለው ባለስልጣኖች ያው ግለሰቦች ስለሆኑ ሰብአዊ መብት አለ ማለት ኢንዲቪዥዋል ራይት አላቸው ምንም የመጻፍ። ይህን እንግዲህ በጥፋት ሲሰሩ መንግስት ስራ ላይ በአግባቡ የሚጠየቁበት ይኖራል። ግን ማን ባለስልጣን ምን የተለየ ነገር ጻፈ አምናት ሹር። ያው ግን ኦፊሻል ፖዚሽን ነው ባለስልጣኖች የሚናገሩት።
እንግዲህ ከተለያየ ፐርስፔክቲቭ ነው። ለምሳሌ አንድ ኢንጂነር ስለ ኢንጂነሪንግ ሲጽፍና አንድ ኢኮኖሚስት ሲጽፍ አንድ ደግሞ ዲፕሎማት አንድ ሚዲያ ሰው ይለያያል። ስለዚህ ቶኑ በዚህ ምክንያት ነው የተለያየ ቶን የሚሰጠው። ዞሮ ዞሮ ግን ሁሉም ሪስፖንሲብሊ የመስራት እንትን ይተበቅበታል ማለት ነው።